ጤና ይስጥልን። ይህ የአዲስቅኝት የዕለቱ ዜናዎች ሰዓታችን ነው ከቶሮንቶ ካናዳ። ሰሞኑን በካናዳ ሰሜን አሜሪካ እንዲሁም በኢትዮጵያና በአለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛሃይ መኮንንና ሶስና ሸናፊ አብራችሁን ቆዩ እንላለን። ጤና ይስጥልን። ዛሬ ዕለቱ ኖቬምበር 22 ቀን 2021 ዓመተ ምህረት ነው። ለዛሬ ያዝንላችሁን ዕለቱን በታሪክ ውስጥ የተመለከቱ አንዳንድ መረጃዎች እናቀብላችሁና ወደ ዕለታዊ ዜናዎቻችን እናመራለን። እናንተ እንደተለመደው ፕሮግራሞቻችንን ላይክ፣ ሰብስክራይብ እና ኮሜንት ያደረጋችሁ እስከመጨረሻው አብራችሁን እንድትቆዩ በአክብሮት እንጋብዛለን። በመጀመሪያ ወደ 1922 ወስዳችኋለሁ። የመጀመሪያው የሮያል እርሻ የክረምት ኤግዚቢሽን በቶሮንቶ በሩን ክፍት ያደረገው በ1922 በዛሬው ዕለት ነበር። ከዚያ ጊዜ ጀምሮም በየአመቱ እየተካሄደ እስከዛሬ ዘልቋል። ከሁለት ጊዜያት በስተቀር በሁለተኛው ዓለም ጦርነትና ባለፈው አመት ደግሞ በኮቪድ ወረርሽኝ ምክንያት ኤግዚቢሽኑ ለይታ ሳይቀርብ ቀርቷል። 1963 የአሜሪካው የቀድሞ ፕሬዝዳንት ጆን ኤፍ ኬኔዲ በዳላስ በክፍት መኪና ሆኖ ሲጓዙ በጥይት ተመቱ። ከደቂቃዎች በኋላም በሆስፒታል ህይወታቸው አለፈ። ምክትላቸው ሊንደን ጆንሰንም ቃለ መሐላ ፈጽመው መንበረ ስልጣኑን ተረከቡ። ይህ የሆነው በዛሬው ዕለት 1963 ነበር። ኤድመንተን ግሬ ካፕ ወይም ግራጫ ዋንጫ የሚባለውን የፉትቦል ዋንጫ አሸነፈ። 26-23 በሆነ ውጤት የካናዳ ፉትቦል ሊግን ለአራት ተከታታይ አመታት በማሸነፍም ኤድመንተን ታሪክ ጻፈ። በቀጣዩ አመት ቶሮንቶን በማሸነፍ ለአምስተኛ ጊዜ ዋንጫውን ወስዷል። ይህ የሆነው በ1981 በዛሬው ዕለት ነበር። ሮሚዮ ለብላንክ የመጀመሪያው የአካዲያን ትውልድ ያለው የካናዳ ገዢ ወይም ገቨርነር ጀነራል በመሆን ስልጣን ተረከበ። ከአትላንቲክ ፕሮቪንስ በመመረጥም የመጀመሪያው ሊሆን በቅቷል። በዛሬው ዕለት 1994 ነበር ሮሚዮ ለብላንክ የመጀመሪያው የአካዲያን ትውልድ ያለው የካናዳ ገቨርነር ጀነራል በመሆን ስልጣን የተረከበው። ለዛሬ ያዝንላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስናት ቆያችኋለች። ለዕለቱ ወደ ቀዳሚው ስናልፍ የካናዳ ፌደራል ፓርላማ ስራውን የሚጀምርበት ቀን ነው ዛሬ። አዲሱ ትንቅንቅም አብሮ ይጀምራል ተብሏል። የካናዳ የህዝብ ተወካዮች ምክር ቤት ከአምስት ወራት አሰልችነት ትርክና ዝግ በኋላ ዛሬ ስራ ይጀምራል። አዲሱ ፓርላማ በመርጫው ምክንያት የሊበራል ፓርቲ አብላጫ ወንበር ይዛል ተብሎ የተጠበቀ ቢሆንም ከመርጫው ውጤት በኋላ ግን ከዝጉ በፊት የሚመስለውን ፓርላማ ሆኖ ስራ ጀምሯል። ዛሬ ፓርላማው በመጀመሪያው ቀን ውሎ አፈ ጉባኤውን ይመርጣል ተብሎ ሲጠበቅ፣ በመቀጠልም በአዲሱ ድቅል የፓርላማ ስብሰባ ተመራጮች በፓርላማ አባላት ላይና ሰራተኞች የክትባት ግዴታ ላይ ድምጽ ይሰጣሉ ተብሎ ይጠበቃል። በፓርላማ የመንግስት ቋሚ ተጠሪ ማርክ ሆላንድ እንደገለጹት በሳምንቱ መጨረሻ የኮንሰርቫቲቭ መሪው ኤሮኖቱል ለሲቢሲ እንደተናገሩት የኮንሰርቫቲቭ ተመራጮች ሁሉ አንድም ተከትበዋል ወይም የምርመራ ማረጋገጫ አቅርበዋል ብለዋል። ይሁን እንጂ ዛሬ ስራ በሚጀምረው ፓርላማ በዚህ ጉዳይ ላይ ውሳኔ ይሰጣል ተብሎ ይጠበቃል። ግን የዛሬው ደግሞ እና የትላንቱ ደግሞ ተዋ ያደረገው የኢንተርናሽናል ግሎባል የሚደረግ የሰልፍ ፓርት ነው። በጣም ደስ ይላል ያለው ነገር ኤርትራያን ኢትዮጵያን ተሰባስበው ሁሉ እውነት ሲሆን ሁሉ ነገር ይሳካልና እውነትን ይዘህ ስትወጣ አታፍርም ቀና ብለህ ነው የምትሄደውና በጣም የተደሰትኩት እግዚአብሔር ደግሞ ያሳደገን ነውና ያው እሱን ለሌላው ቢቀጻዩ ቅርብ እንደው ዝናብ እንዳታመጣብን ብለን ነበር። አሁን 3 ሰዓት ሆኗል አትሊስ ድምጻችንን አሰምተናል። ኢትዮጵያ ታሸንፋለች።
በቶሮንቶ ትላንት በሺዎች የሚቆጠሩ ኢትዮጵያውያንና ኤርትራውያን በጋራ ኖ ሞር ንቅናቄ ተሰልፈው ውለዋል። ከስከዛሬዎቹ ሰልፎች የላቀ ህዝብ እንደተገኘበት በተነገረው የትላንቱ ሰልፍ ላይ ብዙዎች ለሀገራቸው ሉዓላዊነትና ክብር ድምጻቸውን አሰምተዋል። ከሲቢሲ ዋና መስሪያ ቤት መነሻውን አድርጎ በአሜሪካ ቆንስላ ጽፈት ቤት ደጃፍ መጨረሻውን ባደረገው ደማቅ ሰልፍ የኢትዮጵያ ስም ከፍ ብሎ ይዋለ ሲሆን በቶሮንቶና አካባቢው የሚኖሩ በሺዎች የሚቆጠሩ ኢትዮጵያውያን ከልጅ እስከ አዋቂ ወጥተው የአሜሪካንን መንግስት ጣልቃ ገብነትና ለአሸባሪ ቡድን ድጋፍ ማድረግ አምረራው ተቃውመዋል። የሰልፉን ሙሉ ዘገባ በአዲስቅኝት ዩቲዩብ ቻናል መከታተል ትችላላችሁ። የአፍሪካ ህብረት ልዩ መልእክተኛ ኦሊሴጎን ኦባሳንጆ አዲስ አበባ ገብተዋል። ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር በመገናኘት የሰላም መፍትሄ በማፈላለግ ሂደታቸው የደረሱበትን ሐሳብ ለጠቅላይ ሚኒስትሩ የሚያብራሩ ሲሆን በተጨማሪም በሰባዊ እርዳታ ዙሪያ ከጠቅላይ ሚኒስትሩ ጋር እንደሚወያዩ ይጠበቃል። ኦባሳንጆ በቆይታቸው መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ህብረት አምባሳደሮች በኢትዮጵያ ጉዳይ እስካሁን በደረሱባቸው ነጥቦች ዙሪያ ማብራሪያ ይሰጣሉ ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። የአሜሪካ ምክር ቤት አባል የሆኑት ሴናተር ሼላ ጃክሰን ኢትዮጵያውያን እና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በአሜሪካ ሂውስተን ቴክሳስ ባካሄዱት የኖ ሞር ንቅናቄ ሰላማዊ ሰልፍ ላይ ተገኝተው ከኢትዮጵያ ጎን እንደሚቆሙ አረጋግጠዋል። ሴናተሯ በዚህ ሰልፍ ላይ ባደረጉት ንግግር በዲሞክራሲያዊ መንገድ ከተመረጠው የኢትዮጵያ መንግስትና ከኢትዮጵያውያን ጎን አቆማለሁ ሲሉ ቃል ገብተዋል። ኢትዮጵያውያን በሀገራቸው ላይ እየተደረገ ያለውን ጣልቃ ገብነት ያወገዙበትን ሰልፍ የተቀላቀሉት ሴናተሯ አሸባሪው ህወሓት ሀገር ለማፍረስ በግልጽ ተናግሮ ወረራ እየፈጸመ መሆኑ እየታወቀ በአሜሪካን መንግስት ሳይቀር ድጋፍ መደረጉ አግባብነት የለውም የሚለውን የሰልፈኞቹን የተቃውሞ ድምጽ በአሜሪካን ምክር ቤት እንደሚያሰሙ ሴናተሯ ለሰልፈኞቹ አረጋግጠዋል። ኢትዮጵያ የጥቁር አፍሪካውያን የባህል ማዕከል መሆኗን ሊታወቅ እንደሚገባ የጠቀሱ ሴናተሯ የአድዋ ድል ለአፍሪካውያን ምን ማለት እንደሆነ በንግግራቸው አስታውሰዋል። አዲስ ባለው የኢትዮጵያውያንና ትውልደ ኢትዮጵያውያን የተቃውሞ ሰልፍ ላይ እስካሁን በይፋ የታዩት ሼላ ጃክሰን ብቻዋ የኮንግረሱ አባል ሳይሆኑ አይቀሩም ተብሏል። ለዕለቱ ያልነው የስካውኑ ነበረ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ይሆናችሁ ሰብስክራይብ እንድታደርጉ፣ ከኛ ጋር ይሆናችሁ ደግሞ ላይክ እና ኮሜንት እንድታደርጉ በአክብሮት እንጋብዛለን። ሰናይ ቀን ይሁንላችሁ።